ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 2 ሰዓት ነው አሁን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የዛሬ ማክሰኞ ቲቪ 57 አሁን ይጀምራል። አበይት ነጥቦችን ልናስቀድም ነው። በፕሪቶሪያው ስምምነት የህወሓትን ህጋዊ ሰውነት ለመመለስ የሚያስችል ድንጋጌ የለም ሲሉ በፍትህ ሚኒስቴር የመንግስት ህግና ፍትህ ዘርፍ አማካሪ ጌታሁን ዋለልኝ ተናገሩ። በኢትዮጵያ ሳግባቡ በቆዩ ጉዳዮች ላይ ሀገራዊ መግባባት እንዲፈጠር እየተወያዩ ስለመሆኑ የድሬዳዋና የሐረሪ ክልል የአጀንዳ ማሰባሰብ ተሳታፊዎች ገለጹ። ለጎዳና አስቸጋሪ ህይወት የተዳረጉ ሴቶች በነገዋ የሴቶች ተሐድሶና ክህሎት ማበልጸጊያ በተለያዩ ሙያና ክህሎት ተምረው መመረቃቸው በማህበረሰብ ውስጥ ያሉ ስብራቶችን መጠገን እንደሚቻል ማሳያ ናቸው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። የእለደራሽ የእርዳታ ትራንስፖርት ድርጅት ከመመሪያ ውጪ በ17.4 ሚሊዮን ብር የመኪና ሸራ ግዢ መፈጸሙን የጸረ ሙስና ጥናት አመላከተ። የተባበሩት መንግስታት ድርጅት ተቋማዊ ሪፎርም እንዲያደርግ ጥሪ ስለመቅረቡ ደግሞ ከውጭ ዜና። ሰለሞን ኃይለ ኢየሱስ ነኝ። አብራችን ቆዩ። በቅድሚያም በአረንጓዴ አሻራ ልማት ንቅናቄ የፍራፍሬ ተክሎች የማልማት ስራ ከፍተኛ ለውጥና ውጤት እያስመዘገበ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ገለጹም። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በዚህ ስኬታማ ስራ ላይ ተመርኩዘን የበለጠ ውጤት ለማግኘት አሰራራችንን ማጎልበት፣ ዘዴዎቻችንን በሚያዘምኑ ፈጠራዎች ላይ መስራት ይገባናል ሲሉ ገልጸዋል። ጠቅላይ ሚኒስትሩ በመልእክታቸው የአካባቢ ጥበቃና የግብርና ስራዎቻችንን ለማላቅ ማህበረሰባችንን ማሳተፍ መቀጠል ይኖርብናል ሲሉም ገልጸዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በጎንደር ከተማ በፌዴራሉ መንግስት እየተገነቡ ያሉ ፕሮጀክቶችን ጎበኙ። የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ የክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይ፣ የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ የኋላ እንደዚሁም የከተማው ከፍተኛ የስራ ኃላፊዎች ፕሮጀክቶችን ተዘዋውረው ጎብኝተዋል። የስራ ኃላፊዎቹ የአዘዞ አርበኞች አደባባይ የመንገድ ፕሮጀክቶች እንደዚሁም የፋሲል አብያተ መንግስታት የቅርስ ጥገናና የኮሪደር ልማት ስራዎችን መጎብኘታቸውን ከጎንደር ከተማ አስተዳደር ኮሚኒኬሽን ለኢትዮጵያ ቴሌቪዥን የተላከው መረጃ ያመላክታል። የማክሮ ኢኮኖሚ ማሻሻያ ፖሊሲው በተሳካ ሁኔታ እንዲተገበር የፍትህና የጸጥታ ተቋማት ሚና የላቀ ስለመሆኑ የገንዘብ ሚኒስትሩ አህመድ ሺዴ ገለጹም። ሚኒስትሩ ለኢትዮጵያ ፌዴራል ፖሊስና ለአዲስ አበባ ፖሊስ ከፍተኛ አመራሮች በማክሮ ኢኮኖሚ ማሻሻያ ፖሊሲ ጉዳይ ዙሪያ ገለጻ አድርገዋል። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ በመግባት የለውጥ ምዕራፍ ላይ እንደደረሰች የገለጹት ሚኒስትሩ አህመድ ሺዴ ስለ ማሻሻያው ለባለድርሻ አካላት ግንዛቤ ማስጨበጥ አስፈላጊ ስለመሆኑም አብራርተዋል። ማሻሻያውን ለማደናቀፍ ሆን ብለው ሕግ የሚጥሱ አካላት ላይ ሕጋዊ እርምጃ እንዲወሰድ ሚኒስትሩ ማሳሰባቸውን ከፌዴራል ፖሊስ ያገኘነው መረጃ ያመላክታል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በበኩላቸውም እየተተገበረ ስላለው የማክሮ ኢኮኖሚ ማሻሻያ ፖሊሲ የፖሊስ አመራር አካላት አስቀድሞ መረጃዎችን ማወቃቸው ለህግ ማስከበር ስራው ከፍተኛ አስተዋጽኦ እንደሚኖረው ገልጸዋል። የትኛውንም አይነት ግዳጅ በብቃት በመወጣት ለኢትዮጵያ ሉዓላዊነት አስተማማኝ ዘብ የሆነ የመከላከያ ሰራዊት የመገንባቱ ስራ ተጠናክሮ ቀጥሏል ሲሉ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹም። የመከላከያ ሰራዊት የኮማንዶና አየር ወለድ እዝ በ12ኛው ዙር ያሰለጠናቸውን የልዩ ኃይልና የጸረ ሽብር የሰራዊት አባላትን አስመርቋል። በምረቃ ስነ ስርዓቱ ላይ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የመከላከያ ጀነራል መኮንኖችና የሰራዊቱ አባላት ተገኝተዋል። ፊልድ ማርሻል ብርሃኑ ጁላ በዚሁ ጊዜ ባስተላለፉት መልእክት በርካታ የወታደራዊ ሳይንስ ስልጠና ውጣ ውረዶችን በብቃት በመወጣት ለምርቃት የበቁ የልዩ ኃይል አባላትን እንኳን ደስ ያላችሁ ብለዋቸዋል። ልዩ ኃይል ለየት ያለ ሀገራዊ ኃላፊነትና አደራን በመሸከም
በተሰጠው ወታደራዊ ሳይንስና ጥበብ የላቀ ስነ ምግባርን የተላበሰ ኢትዮጵያ የሰላም ዘብ ስለመሆኑም አብራርተዋል። ፊልድ ማርሻሉ የኮማንዶና አየር ወለድ እዝ ጠቅላይ መምሪያ አዛዥ ሌተናል ጀነራል ሹማ አብደታም በዛሬው ዕለት ለምርቃት የበቁ የልዩ ኃይልና የጸረ ሽብር አባላት ላለፉት ወራት የተሰጣቸውን ወታደራዊ ሳይንስ በጠላት ፊት ለፊትና ጀርባ በመግባት የሚሰጣቸውን ግዳጅ በብቃት መወጣት የሚያስችላቸው ስለመሆኑ አብራርተዋል። የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል አዛዥ ኮሎኔል ቦጆ አጋ ተመራቂዎቹ የሚሰጣቸውን ግዳጅ በብቃት መወጣት የሚያስችላቸውን አቅም በመፍጠር የእውቀትና ክህሎት እንዲጨብጡ ስለመደረጉም አስታውቋል። ለምርቃት የበቁት የልዩ ኃይልና የጸረ ሽብር የሰራዊት አባላትም አዳኞቹ የሚል ስያሜ የተሰጣቸው ሲሆን በቆይታቸው የትኛውንም አይነት ግዳጅ በብቃት መወጣት የሚያስችል አቅም ስለማጎልበታቸው ተገልጿል። በኦሮሚያ ክልል በ2017 ዘላቂ ሰላምን ለማስፈን የህግ ማስከበር ስራው ተጠናክሮ እንደሚቀጥል የክልሉ መንግስት አስታወቀም። በ2017 በክልሉ ተግባራዊ የሚደረጉ እቅዶችን አስመልክቶ የኦሮሚያ ኮሚኒኬሽን ቢሮ መግለጫ ሰጥቷል። በበጀት ዓመቱ በገጠር ክላስተር ልማት ምርታማነትን ለማሳደግ ትኩረት መደረጉን የቢሮው ምክትል ኃላፊ እሸቱ ሲርኔሳ ተናግረዋል። የግብርና ሜካናይዜሽንን ለማሳደግ፣ ከማዕድን ሀብቶች ገቢ ለማሰባሰብ፣ የመጠጥ ውሃ ሽፋንን ለማሳደግ እንደዚሁም በከተማ ልማት ክላስተር ለ3.4 ሚሊዮን ዜጎች የስራ ዕድል ለመፍጠርና ከ200 ቢሊዮን ብር በላይ ካፒታል ያስመዘግቡ አዳዲስ ኢንቨስትመንቶች ወደ ስራ ለማስገባት ታቅዶ እየተሰራ ስለመሆኑ ገልጸዋል። በ2017 በክልሉ ዘላቂ ሰላምን ለማስፈን የህግ ማስከበር ስራው ተጠናክሮ እንደሚቀጥል የጠቆሙት ምክትል ኃላፊው የጦር መሳሪያ ታጥቀው ለሚንቀሳቀሱ አካላት መንግስት በሰላም ወደ ህዝብ እንዲቀላቀሉ እያደረገ ያለውን የሰላም ጥሪ አጠናክሮ ይቀጥላል ማለታቸውን ሪፖርተራችን መለስ አምዴ ዘግቧል። የተወደዳችሁ ኢቲቪ ዜና 57ን እየተከታተላችሁ ነው። አሁንም አብራችሁን ዝለቁ። ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቪ ብር ፕላስ የገንዘብ ዝውውር ባህሉን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቪ ብር ፕላስ ባንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኩ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቪ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ ሊንክ ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቪ ብር ሂሳቡ ላይ ባይኖርም ችግር አይደለም። የባንክ ሂሳቡን በሲቪ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቪ ብር ፕላስ ሚኒ አፖች ጎራ ይበሉ። መተግበሪያውን ከአፕ ስቶር ወይም ከፕሌይ ስቶር በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቪ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ሆነን፣ ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ሆነ። ለበርካቶች የስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን ይዘልቅ። አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ። እዚህ አዲስ አበባ ከሚገኘው የኤቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ ያለው የዛሬ ማክሰኞ ምሽት ቲቪ 57 ዜናችን በትንታኔና በዝርዝር ሊመለከታቸው ወደመረጣቸው ጉዳዮች ይሻገራል። በፕሪቶሪያው ስምምነት የህወሓትን ህጋዊ ሰውነት ለመመለስ የሚያስችል ድንጋጌ የለም ሲሉ በፍትህ ሚኒስቴር የመንግስት ህግና ፍትህ ዘርፍ አማካሪና የፕሪቶሪያው የሰላም ድርድር የልዑካን ቡድን አባል
ጌታሁን ዋለልኝ ተናገሩ። ስምምነቱ ህወሓት በህዝብ ተወካዮች ምክር ቤት የተፈረጀበት ሽብርተኝነት እንዲነሳለት መንግስት ያመቻቻል የሚል ስለመሆኑም ገልጿል። ዘጋቢያችን ንብረት የተሆነ ዝርዝሩን ይዟል። ህወሓት ከሰሞኑ በምርጫ ቦርድ በኩል በልዩ ሁኔታ ተመዝግቦ ህጋዊ ፓርቲ ሆኗል። ህወሓት በበኩሉ ግን ይህንን እንደማይቀበለው ተደጋግሞ የተለያዩ መግለጫዎችን እየሰጠ ነው። ለዚህም ምክንያት አድርጎ የሚያነሳው በፕሪቶሪያው ስምምነት መሰረት ነው ህጋዊ ሰውነቴ ሊመለስልኝ የሚገባው ነው የሚለው። ለመሆኑ በፕሪቶሪያው ስምምነት የህወሓትን ህጋዊ ሰውነት የመመለስ ግዴታ አለ ወይ? በስምምነቱ ውስጥ ስለ ህወሓትን ወደ ህጋዊ ሰውነት የመመለስ ወደ ነበረበት የመመለስ ድንጋጌ አለ ወይ ላልከው፣ እንደዚህ አይነት ድንጋጌ በስምምነቱ ውስጥ አልነበረም ማለት ነው። መንግስት ከዚህ ጋር በተያያዘ ከህወሓት ህጋዊ ሰውነት ጋር በተያያዘ የወሰደው ምንም አይነት ግዴታ የለም። እዛ ላይ የተቀመጠው ምንድን ነው? በስምምነቱ አንቀጽ 7 ላይ ሁለት ነገሮች ተቀምጠዋል። አንድ ለመንግስት ግዴታ፣ ሌላው ለህወሓት ግዴታ ማለት ነው። መንግስት የወሰደው ግዴታ በስምምነቱ አንቀጽ 7(2) መሰረት ህወሓት ህግ አሸባሪ ድርጅት የሚል ፍረጃ ውስጥ ገብቶ ነበር፣ በህዝብ ተወካዮች ምክር ቤት ተፈርጆ ነበር። ስለዚህ መንግስት የወሰደው ግዴታ ምንድን ነው? ይህንን የአሸባሪነት ፍረጃን የማስነሳት ማሳለጥን ግዴታ ነው የሚመስለው። ፋሲሊቴት ዘ ሊፍቲንግ ኦፍ ቴሮሪስት ዲዚግኔሽን ኦፍ ቲፒኤልኤፍ የሚል ማለት ነው። በህወሓት በኩል የተቀመጠው ግዴታ ምንድን ነው? ከዛ ጋር ተያይዞ ህወሓት የሀገሪቱን ህጎች፣ ህገ መንግስቱንና የተቋማዊ አሰራርን አክብሮ ይንቀሳቀሳል የሚል ነው ማለት ነው። ስለዚህ የመንግስት ግዴታ እዛ ላይ ያቆመ ነው። ግን መንግስት በዚህ አላቆመም። የተለያዩ የፖለቲካ ውይይቶች ሲካሄዱ እንደነበረ ለማየት ችያለሁ። ምንም እንኳን በነዛ ውይይቶች የተሳተፍኩ ባልሆንም ማለት ነው የተሳትፎ ስምምነቱ ላይ ፕሪቶሪያ በነበረው ላይ የህግ ማዕቀፉ በተመለከተ ስለሆነ እና በዛም አላቆመ ሰው መንግስት እነዚያ ያንን አሸባሪነቱን ካስነሳ በኋላ በዛ አላቆመም ማለት ነው። የተለያዩ ውይይቶች ተካሂደው የህወሓት ወደ ፖለቲካ እንትን የሚመጣበትን ከምርጫ ቦርድ እና ከሚመለከታቸው ተቋማት ጋር ሆነው የተለያዩ ውይይቶችን ሲያካሂዱ እንደነበር በሚዲያ ላይ ለመከታተል ችያለው ማለት ነው። ስለዚህ ይሄ ከገባው ግዴታ አንድ ተጨማሪ መንገድ ሄዶ ያደረገው ነው ማለት ነው። ሶ ህወሓት አሸባሪ ከመባሉ በፊት ነው ህጋዊ ሰውነቱን ያጣው። እንግዲህ ምርጫ ቦርድ በፖለቲካ በኢትዮጵያ የምርጫ ህግ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ 1162/2011 መሰረት ህወሓት በኃይል ድርጊት ሲሳተፍ ስለነበረ ምርጫ ቦርድ የራሱን የሆኑ ማስረጃዎች እናንትን ወስዶ ከምርጫ ሰርዞት ነበር ማለት ነው። ሶ ከዛ ከተሰረዘበት ለመመለስ የሚያስችል የህግ ማዕቀፍ አልነበረውም። እነዚህ የነበሩ ፓርቲዎች ከተሰረዙ እንደገና ነው መመዝገብ የሚኖርባቸው ማለት ነው። ስለዚህ ይህንን የተቋማዊ ነጻነቱንም ባከበረ መልኩ፣ የምርጫ ቦርድን ተቋማዊ ነጻነት ባከበረ መልኩ ደግሞ በፕሪቶሪያ ስምምነት የተገኘውን ሰላም ከማጽናት አንጻር በተደረጉ የፖለቲካ ውይይቶችና የህግ ማሻሻያዎች ህወሓት እንደገና እንዲመዘገብ እንደገና ሲመዘገብ ግን አዲስ ፖለቲካ ፓርቲዎች በሚመዘገቡበት ሂደት ውስጥ በጣም ረጅም የሆነና ብዙ ስራን በሚጠይቀው መልኩ ሳይሆን የፖለቲካ ህልውናው ቀጣይ በሚሆንበት መልኩ ማለት ነው። ስለዚህ የህጋዊ ሰውነቱን በሚያስቀጥል መልኩ የሚመዘገብበትን ማዕቀፍ የህግ ማሻሻያ ወጥቶ እንዲመዘገብ የማድረግ ስራ መንግስት ሰርቷል ማለት ነው። እንዲህ አይነት ውዝግቦች ውስጥ መግባት በተለይ የፕሪቶሪያው የሰላም ስምምነት ያመጣውን ሰላም ተጽዕኖ ውስጥ አይከተውም ወይ? በኢትዮጵያ ህግ መሰረት ህጋዊ ፖለቲካ ፓርቲውን ስትንቀሳቀስ ከተመዘገብክበትና ይሄ ምስክር ወረቀት ከተሰጠ ጊዜ ጀምሮ እንደ ማንኛውም ፖለቲካ ፓርቲ በምርጫ ቦርድ የቁጥጥር ራዳር ውስጥ ትገባለህ ማለት ነው። ስለዚህ ከዚህ በኋላ የሚያደርጓቸው እንቅስቃሴዎች እንደገና መልሶ ስኩዌር ዋን ወደ መጀመሪያ ወደ ነበረበት አይነት እንትን ውስጥ የሚያስገቡት ናቸው ማለት ነው። እንደዚህ አይነት ነገሮች መቆጠብ ነው ያለበት ብዬ አስባለሁ። በተገባው ስምምነት መሰረትና የሀገሪቱ ህጎች በሚያስገድዱትና በሚደነግጉት መሰረት በቃ ህግና ስርዓትን አክብሮ መንቀሳቀስ፣ የልዩነት ሀሳቦች ካሉ ደግሞ እነዚህን የልዩነት ሀሳቦች አሁንም ወደ ፖለቲካ መድረክ አምጥቶ ቁጭ ብሎ መወያየት ነው ማለት። እዛ ሆኖ መግለጫ በማውጣት እና እንትን በማለት ምንም የሚፈታ ነገር የለም ማለት ነው። ኢትዮጵያ ውስጥ እንግዲህ በግለሰብም ደረጃ ይሁን በተቋማት ደረጃ የወጡ ህጎችን የማክበር ችግሮች በስፋት ይታያሉ እና ህግን አክብሮ የመስራት ክፍተታችን
ከምን የመነጨ ይመስላል? እንዴትስ ማስተካከል አለብን ትላለህ? አጠቃላይ ባህሉ የዲሞክራሲ ባህሉ አለማደግ፣ የተጠያቂነት ስሜት አለመኖር፣ ሰዎች የሚመቻቸውን ነገር ብቻ መውሰድ ወይም ተቋማት ወይም ሰዎች የሚመቻቸውን ነገር ብቻ መውሰድ፣ የማይመቻቸውን ነገር ደግሞ ዝም ብሎ ሪጀክት የማድረግ ነገር እንደዚህ አይነት እንደ ባህል የመጣ ስለሆነ እነዚህ ጠንካራ የሆነ ተቋማዊ አሰራር ሲኖሩ፣ ጠንካራ የህግ አስፈጻሚ አካላት ሲኖሩ፣ የህግ ተርጓሚ አካላት ሲኖሩ ደግሞ በህግ አውጭ ቢሆን እነዚህን ተከታትሎ የደረሱበትን ደረጃ ኦዲት ማድረግ ሲጀምር እየተሻሻሉ ይሄዳሉ ማለት ነው። በጊዜ ሂደት ፕሮግረሲቭሊ የሚሻሻሉ ነገሮች ናቸው ማለት ነው። ስለዚህ አሁን በፖለቲካ ፓርቲዎች ብቻ ሳይሆን አጠቃላይ እንደ ግለሰብም እንደ ሌሎች ተቋማትም እንደዚህ አይነት ቻለንጆች አሉ። ይሄ ያው በጊዜ ሂደት ይፈታል የሚል እምነት አለኝ ማለት ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ተመልሰናል። የተወደዳችሁ ኢቲቪ ዜና 57ን በያላችሁበት እየተከታተላችሁ ነው። ይቀጥላሉ ዜናዎቻችንም። ለጎዳናና ለአስቸጋሪ ህይወት የተዳረጉ ሴቶች በነገዋ የሴቶች ተሐድሶና ክህሎት ማበልጸጊያ በተለያዩ ሙያና ክህሎት ተምረው መመረቃቸው በማህበረሰቡ ውስጥ ያሉ ስብራቶችን መጠገን እንደሚቻል ማሳያ ናቸው ሲሉ ከንቲባ አዳነች አበቤ ተናገሩ። ማዕከሉ ለአምስት ተከታታይ ወራት በተለያዩ ተግባር በተደገፈ ሙያና ክህሎት ያሰለጠናቸውን 302 ሴቶችን አስመርቋል። ዛማኑኤል መንግስቱ። ወጣት መቅደላ የተሸቱና ምትኬ መኮንን በተለያዩ ማህበራዊና ኢኮኖሚያዊ ችግሮች ምክንያት ለጎዳናና ለአስቸጋሪ ህይወት ተጋልጠው እንደነበር ይናገራሉ። እኔ ፒያሳ ጎዳና ላይ ነበር የምኖረው። ጭላ ያሉ ሱሶች ምናምን ነበረ። ቀልቤን የገዙኝ ትምህርትሽን ተማሪ ስለኝ ከማይሆን ጓደኛሞች ጋር ሆኜ በሱስ ነው ጊዜ የማሳልፈው። ኑሮዬ በጣም አስከፊ ነበረ። ምክንያቱም ቤተሰብ የለኝምና የሰው ቤት እየሰራ ነው የማር ነበረ። ታዲያ ይሄ ህይወታቸው ከወራቶች በፊት ወደ ነገዋ የሴቶች ተሐድሶና ክህሎት ማበልጸጊያ ሲቀላቀሉ ተቀይሮ በተለያዩ ሙያ ሰልጥነው ለምረቃ እንደበቁ ይገልጻሉ። ጀመረ ላይፍ ስኪል የሚባል ስልጠና ተሰጠን። ከዛ ወደ ዋና ሙያ ዘርፋችን ገባን። እሱን እየተማርን ላይ ያለን እንትን ምክር አገልግሎትም አለን የስነ ልቦና ማለት ነው። ሲዮስ ተፈትነን ከጨረስን በኋላ ሁሉ የቢዝነስ እንዴት ሰው ማክበር እንዳለብን ብዙ አይነት ስልጠናዎች እየወሰድን ነበር ማለት ነው። ዝግጅት ውስጥ አሁን ወጥቼ በገርም ስራ እንሰራውና እኔ አሁን ቅጥር ነኝ። ተመራቂዎቹ ለተለያዩ ማህበራዊና ኢኮኖሚያዊ ስብራት ተጋልጠው እንደነበር ያወሱት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ ከዚህ ችግሮቻቸው ወጥተው በማዕከሉ እድል አግኝተው በተለያዩ ሙያና ክህሎት በተግባር ሰልጥነው ለምረቃ መብቃታቸው በማህበረሰብ ውስጥ ያሉ ስብራቶችን መጠገን እንደሚቻል ማሳያ ናቸው ብለዋል። የእናንተ በተግባር ብቃታችሁ ተመስክሮ ነው። ሲዮሲ ብቻ ሳይሆን አንዷ ምስክር እኔ ነኝ። ጸጉሬን የሰሩኝ እነሱ ናቸው። ዛሬ ጠዋት መጥቼ ነው እዚህ የተሰራሁት። ይህን ልብስ እንደዚህ ያሳምረው ሰፍተው ያለበሱኝ እነሱ ናቸው። እናንተ ትናንትና የነበራችሁበትን ስታስቡ በሮች ተዘጋግተውባችሁ መንገዱ ጠፍቷችሁ እንጂ ብቁዎች እንደሆናችሁ ባጭር ጊዜ ያሳያችሁት ለውጥ እውነቱን መስክሯል። እናንተ ሰልጥኖ ለዚህ ብቃት መድረስ ለበርካታ እህቶቻችን ለበርካታ ልጆቻችን ማህበረሰቡ ውስጥ ላለው ስብራት መጠገን ትልቅ መቀየርና
የለውጥ ጎዳናን ለመቀላቀል ማሳያ መንገዶች ናቸው። አክሎም ከንቲባዋ የብልጽግና ጉዟችን ዋነኛ መለኪያው የሰው ህይወትን መቀየር ነው ብለዋል። እኛ የብልጽግና ጉዟችን የሰው ህይወት መቀየር ነው። አዲስ አበባን እንደ ሰማውባባ እናደርጋታለን ስንል አሁን አዲስ አበባ ጎስቋላ ገጽታዋ ተቀይሮ ውበትን አምጥታ ሰዎች ስለ ከተማው ውበት ብቻ አድርገው እንደሚተረጉሙት አይደለም። የሰዎችን ህይወት መቀየር ነው። ሰዎች ተስፋ እንዲኖራቸው ማድረግ ነው። ሰዎች በለውጥ ውስጥ በተጠቃሚነት ህይወታቸው ሲቀየር ነገን በተስፋ አይን ሲመለከቱ በእምነት ደግሞ እጆቻቸውን ለስራ አትግተው ሲሰሩና የለውጡ አካል ሲሆኑ ማየት ነው። የብልጽግና ጉዟችን ይሄ ነው። በተለያዩ ሙያዎች በተግባር ሰልጥነው ለመረቃ ከበቁት 302 ተመራቂዎች መካከል 94 በመቶ የትምህርት ምዘና ሲኦሲን ማለፍ እንደቻሉ የነገዋ የሴቶች ተሐድሶና ክህሎት ማበልጸጊያ ዳይሬክተር ዶክተር ኤርጴሳ ጫላ ተናግረዋል። እነዚህ ሰልጣኞች ሲማሩ ሲሰለጥኑ የነበሩት ሁለት መሰረታዊ ነገሮችን ነው። አንዱ የተሐድሶ ስልጠና ነው። ሁለተኛ ደግሞ ተግባራዊ የተግባር ስልጠና ነው ሲወስዱ የነበረው። ከተሐድሶ ስልጠና ጋር በተያያዘ በርካታ ማህበራዊ ኢኮኖሚያዊ ችግሮች ስለነበሩ ወደ ጤናማ አስተሳሰብ፣ ሰው ወደሚል አስተሳሰብ፣ ራሳቸውን በሚገባ ወደ መግዛት፣ ለህብረተሰቡ ጠቃሚ ወደ መሆን የሚያስችላቸው የተለያዩ ስልጠናዎችን ሲሰለጥኑ ነበረ ማለት ነው። ሁለተኛው እንዳልኩኝ ተግባራዊ ስልጠና ነው። የራሳቸውን የስራ እድል መፍጠርና ስራ ላይ ማዋል የሚያስችላቸው ብሎም ለራሳቸው ነገን ራሳቸውን ችለው እንዲሰሩ የሚያደርጋቸውን ስልጠና ነው ሲወስዱ የነበረው። ለማዕከሉ ድጋፍ ከማድረግ አንስቶ ለተመራቂዎቹ የመስሪያ ቁሳቁስና የስራ እድል ለፈጠሩ፣ የመስሪያ ሼድ የገነቡ እንዲሁም የተለያዩ ማህበራዊ ግዴታቸውን ለተወጡ አካላትም የከተማ አስተዳደሩ የእውቅና ሽልማት አበርክቷል። የሀገራዊ ምክክሩ እንደ ሀገር ባለው የሰላምና ለመረጋጋት ችግር ተጠቂ ለሚሆኑ ሴቶችና ወጣቶች መፍትሄ እንደሚሆን እምነት እንዳላቸው በድሬዳዋ ከተማ የአጀንዳ ማሰባሰብ ሂደት ተሳታፊዎች ተናገሩ። በኢትዮጵያ በተለያዩ አጋጣሚዎች እየተከሰቱ ያሉ ጦርነትና ለመግባባቶች በርካቶችን ዋጋ እያስከፈሉ ስለመሆኑ ተሳታፊዎች ተናግረዋል። በዚህም አለመግባባት መንስኤ የሆኑ ጉዳዮችን በሀገራዊ ውይይቱ መፍታት እንደሚገባም ጠቁመዋል። ዘጋቢያችን ተስፋዬ ጫኔ ዝርዝሩን ይዟል። ሰላም ነው። አሁን እግዚአብሔር ይመስገን። የድሬዳዋ ከተማ ኗሪዋ ፋሲካ ፎርቅ በድሬዳዋ እየተከናወነ ባለው የሀገራዊ ምክክር አጀንዳ የማሰባሰብ ሂደት ላይ እየተሳተፈች ትገኛለች። ፋሲካ እንደ አንድ ኢትዮጵያዊ ወጣት አለፍ ሲልም እንደ እናት የሰላም እጦትና ለመረጋጋት ወጣቶችና ሴቶችን የበለጠ እንደሚፈትንም ትናገራለች። ምንድነው እንደ ተጎጂም ስታየው ልጆችን ይዘህ ከአንድ ቦታ ወደ አንድ ቦታ ሙቭ ማድረግ ልጆች ይቸገራሉ። ኢቭን ልጆቹ አድገው እንኳን ወደ ጦርነት የሚገቡት የኛው ልጆች እንደመሆናቸው መጠን በቀጥታም በተዘዋዋሪም ተጠቂ የምንሆነው እኛ እናቶች ነን። ስለዚህ ከባድ የሆነ ሳይኮሎጂካል ኢፌክትም አለው፣ ፊዚካሊም ከባድ የሆነ ችግር አለው ብዬ ነው የማስበው። ለአመታት በቂምና በቁርሾ ምክንያት የተፈጠሩ ችግሮች ለተጨማሪ ቀውስና ለመረጋጋት ምክንያት እንዳይሆኑ ትውልዱ ኃላፊነት እንዳለበትም ይነሳል። ይሄ እድል መጥቶ ይሄ ብሔራዊ መግባባት መጥቶ ምክክሩ መጥቶ ወጣቶች ተሳታፊ የሆኑበት ለአንዴና ለመጨረሻ ጊዜ ለቀጣይ ትውልድ ይሄ የነበረው ቀውስ እንዳይተላለፍ ለማድረግ ይሄ እድል ስለመጣ በጣም ትልቅ እድል ነው። ልክ እንደ ዘመናችን አድዋ መታየት ያለበት ነገር ነው ብዬ ነው የማስበው። ሰላም ያለመኖሩ ሴቶች እኛ ሴቶች ለሁሉ ተጠቂ ነን። ከቤት እንኳን ግጭት ሲኖር እኮ ሰላም አይምሯችን ከሌለ ምንም መቋቋም አንችልም። ብዙዎቹን እኛ ላይ ነው ተጽዕኖ የሚፈጥርብን ማለት ነው። በኢትዮጵያ የጋራ መግባባትን የሚፈልጉ ሀገራዊ ጉዳዮች ባለመፈታታቸው ሀገርና ሕዝብ አብዝቶ ዋጋ እንዲከፍል አድርጎታል የበርካቶች እምነት ነው። የእነዚህ ችግሮች ቀዳሚ መፍትሄው ውይይትና ንግግር ብቻ በመሆኑም ሀገራዊ የምክክር ሂደቱን በሚገባ መጠቀም እንደሚገባም ይነሳል። በፊት የነበሩ እጸጾች ተቀርፈው ሰላማዊ እንደ ሌሎች ሀገር ወጣቶች ዓለም አቀፍ የሆኑ ሀሳቦች ቢዚ የሚያደርገን ነው እንጂ ሀገር ውስጥ የሚፈጠሩ ቁርሾች ቢዚ የሚያደርግብን ባይሆን ነው የምመርጠው። ከዚህ ማትረፍ የምንፈልገው ማለት ነው። አሁን እንደ ወጣቶች የተለያዩ ችግሮች አሉ ብለን የተወያየንባቸው ችግሮች አሉ፣ አጀንዳ የሚያስያዝንበት አግባብ አለ። እነዚህን አጀንዳዎች እነዚህን የተለያዩ ያነሳናቸውን ሀሳቦች ተፈተው በምክክር ተፈተው አገራችን ለወጣቱ ምቹ ሆና ጥሩ የስራ እድል ተፈጥሮልን
ጥሩ ሁኔታ ተፈጥሮልን ምቹ በሆነች ኢትዮጵያ ውስጥ መኖር እንችላለን ብዬ አስባለሁ። በድሬዳዋ እየተካሄደ ባለው የአጀንዳ ማሰባሰብ ሂደት ተሳታፊዎች አጀንዳዎቻቸውን በመለየት እያቀረቡ ይገኛሉ። ለኢቲቪ ተስፋ ይጫኒ ነኝ ድሬዳዋ። ይህ በዚህ እንዳለ በኢትዮጵያ ሳያግባቡ በቆዩ ጉዳዮች ላይ ሀገራዊ መግባባት እንዲፈጠር በሀገራዊ ስሜት እየተወያዩ ስለመሆኑ የሀረሪ ክልል የአጀንዳ ማሰባሰብ የምክክር ተሳታፊዎች ገለጹ። አንድነትን የሚሸረሽሩና ጥፋትን ሲያስከትሉ የነበሩ ጉዳዮችን በምክክሩ እያቀረብን ነው ያሉት ተሳታፊዎቹ ከዚህ በኋላ የችግሮች ሁሉ መፍቻ መንገድ ውይይት ብቻ ሊሆን ይገባል ሲሉ ገልጠዋል። ይመራደን ኢትዮጵያ እየመከረች ነው። ለዘመናት ያላግባቡ ጉዳዮችና ግጭቶች በሀገር ግንባታ ጉዞዋ ፈተና የሆኑባት ኢትዮጵያ አካታች ምክክር ማድረግ ከችግሮቹ መውጫ መንገድን አድርጋ ይዛቸዋለች። የአጀንዳ ማሰባሰብ ወሳኝ ምዕራፍ ላይ የደረሰው የምክክር ሂደቱ በተለያዩ ክልሎች ቀጥሎ በሐረሪ ክልል ከተጀመረ ቀናትን አስቆጥሯል። 1000 የሚደርሱ የተለያዩ የማህበረሰብ ክፍል ተወካዮች፣ የፖለቲካ ፓርቲዎች፣ ከተጽዕኖ ፈጣሪና ታዋቂ ግለሰቦች በተወካያቸው አማካኝነት የሚሳተፉበት ምክክሩ በዚህ አይነት መልኩ በቡድን በቡድን እየሆኑ እየተወያዩ ነው። እዚህ በቡድን በቡድን እየሆኑ ከሚወያዩ የተለያዩ ማህበረሰብ ክፍልን የወከሉ ተወካዮች ጋር ቆይታ እናደርጋለን። እንዴት ናችሁ? ሰላም ነው? ውይይት እንዴት ነው? ጥሩ ነው። ስም ልታወቅ? ተሾመ ቱሉ ባላለኝ። ከሐረሪ ክልል ሸንኮር ወረዳ እድሮችን ወክዬ ነው የመጣሁት። የሀገርን ችግር ለመፍታት ሀገራዊ ምክክርን መሰረት በማድረግ ጥሩ ውይይት እየተደረገ ነው ያለው። የማያግባቡ ነገሮች ምንድናቸው? ኢትዮጵያን የማያግባቡ ነገሮች ችግር ፈጣሪ ጉዳዮች ምን ምንድናቸው ብለን ከስር ከመሰረቱ አብጠርጥረን በመወያየት ላይ ነው ያለነው። አሁን እዚህ ከጀርባዬ እንደምታዩት በከፍተኛ ደረጃ ሶስቱንም ቀን በጥሩ ስሜት ነው ውይይቱ እየተካሄደው ያለው። የተለያዩ የማህበረሰብ ክፍልን የወከሉ ተሳታፊዎችም በቡድን በቡድን በመሆን መወያየታቸውን ቀጥለዋል። በዚህም ለሀገር የሚጠቅሙ ሐሳቦችን በማንሳትም እንዱ ሐሳብ የመስጠትና የመቀበል የምክክሩ መርሆን ያከበሩም እንደሆነ ገልጸውልናል። አሁን ደግሞ ወደ ሌላ ተወያይ ቡድን እናቀናለን። እዚህ ጋር ተፈናቃዮችን በመወከል የቡድን ውይይት ያደረጉ ከሚገኙት ጋርም ቆይታ እናደርጋለን። አሁን እንደየነው ከሆነ ማለት ነው በጣም ትልቁ ለውጥ ነው ይሄ የተጀመረው ቅስቀሳ ማለት ነው። ትልቅ መነሳሳትን ነው የሚፈጥረው ሀገራችን ላይ ማለት ነው። የሆነ ለውጥ እናይበታለን ብለን እንጠብቃለን። ወገንተኝነት መኖር እዚህ ጋር ደግሞ የሴቶች የማህበረሰብ ክፍል ተወካዮች በቡድን ሆነው እየተያዩ ነው። ሴቶች እንደማንኛውም የማህበረሰብ ክፍል የራሳቸው የሆነ ለሀገር ግንባታና ለዘላቂ ሰላም የሚሆን ሐሳብና አጀንዳዎች አሏቸው ናቸው። እስኪ ወደ ቡድን ውይይታቸው አቅንተን የሴቶቹን ሐሳብ ደግሞ የምንሰማ ይሆናል። ውይይቱ እንዴት ነው? ምን ይመስላል? ሐሳባችሁን በነጻነት ከማቅረብ ከመስማት ማንሳት እንዴት ይታያችሁ? በጣም ውይይቱ ሐሪፍ ነበረ። በነበረን ቀን በጣም የመግባባት ነገር አምጥተናል። አገራዊ ጉዳይ ነው፣ አገራዊ ምክክር አቀራርቦናል። እኛ ሴቶች ክፍተት የነበረብንን ወደ አንድ እንድንሰበሰብ አረገን። በነጻነት ያለውን የሴቶችንም የአገራዊ ጉዳይንም ተነጋግረናል። አጀንዳ ይዘናል፣ ሐሳባችንን አቅርበናል። በጠረጴዛ ዙሪያ ከሆነ ሁሉም ነገር መፍትሄ ያገኛል። በቡድን በቡድን እየሆኑ ከሚወያዩት የተለያዩ የማህበረሰብ ክፍል ተወካዮች ጋር የምናደርገውን ቆይታ አሁንም ቀጥለናል። አሁን ደግሞ ወደ አዳራሽ ውስጥ ገባ ብለን ከተለያዩ የማህበረሰብ ክፍል የተወከሉ ተወካዮች በቡድኑ ላይ የሚወያዩትን እንዲሁ እናስቃኛቸዋለን። በአዳራሽ ውስጥ የንግዱ ማህበረሰብን የወከሉ እየተወያዩ እንደሆኑ አይተናል። ገብተን ደግሞ እነሱን ሀሳብ እንሰማለን። በመጀመሪያ ደረጃ ሀገርን ለማሳደግ ምክክርና አንድ ላይ ተቀናጅቶ መስራት ወሳኝነትና መሰረታዊ የሆኑ ነገሮች ናቸው። ሀገራችንን ይጠቅማል ብለን ባመንበት ልክ ሁላችንም እንደ ነጋዴ ማህበረሰብ የበኩላችንን በፍትሃዊና በተሰማን ያለውን ችግሮች የነበሩ ሊቀረፉ የሚገቡ ችግሮችን ሙሉ በሙሉ መፍትሄ ወደ መፈለግ ወደ ትልቁ ጎዳና መግባታችን በሙሉ ስሜትና ደስ በሚል ሁኔታዎች ያካሄድን ያለበት ሁኔታ ነው ያለው። በዚህ አጋጣሚ ራሱ ይህን እድል ላላገኙ ማህበረሰቦቻችን ሙሉ በሙሉ እነሱን በመወከል እዚህ ያለውን ችግሮች ይፋና መፍትሄ በሚያገኝበት ልክ እየተወያየንበት ያለበት ሁኔታ ነው ያለው ማለት ነው። የሰላም
የፍቅርና ያብሮነት ከተማ በሆነችው ሐረር እየተካሄደ የሚገኘው የአጀንዳ ማሰባሰብ የምክክር መድረክ ከክልሉ ባሻገር ለሀገር የሚጠቅሙ ሀሳቦችና አጀንዳዎች እየተነሱበት ነው። ለኢትዮጵያ ቴሌቪዥን ይመር አደም ሐረር። የእለት ደራሽ የእርዳታ ትራንስፖርት ድርጅት ከመመሪያ ውጪ በ17.4 ሚሊዮን ብር የመኪና ሸራ ግዢ መፈጸሙን የጸረ ሙስና ጥናት አመላከተ። በተጨማሪም በ327 ሺህ ብር የመሰብሰቢያ ድንኳን ያለ ጨረታ መገዛቱን የኢቲቪ የአይናችን ከሰነድ ማረጋገጥ ችሏል። ቴዎድሮስ ታየ ዝርዝሩን ይዟል። እለት ደራሽ እርዳታ ትራንስፖርት ድርጅት በመንግስት ልማት ድርጅትነት ተቋቁሞ በዋናነት በአደጋ ስራ አመራር ኮሚሽን ወደ አገሪቱ የተለያዩ አካባቢዎች የሚላኩ የእርዳታ እቃዎችን የትራንስፖርት አገልግሎት የሚሰጥ ድርጅት ነው። ድርጅቱ በ2015 ዓ ም ለገዛቸው 100 ለሚሆኑ አዲስ የጭነት ተሽከርካሪዎች መሸፈኛ የሚውል የፕላስቲክ ሸራ ኦኤምአር ከተባለ ተቋም መግዛቱን ሰነዶች ያሳያሉ። ሆኖም ግዢው በመንግስት የግዢ አዋጅ 649/2001 አንቀጽ 51 መሰረት በቀጥታ ግዢ ለመፈጸም ያስችላሉ ያላቸው መስፈርቶች ሳያሟላ ግዢ ማከናወኑን የፌዴራል የስነ ምግባር ባርና ጸረ ሙስና ኮሚሽን በጥናት ደርሶበታል። ያለምንም ግልጽ ጨረታ ለግለሰብ ነው እንግዲህ ግለሰብ አቅራቢ መጥቶ ተደራድሮ እዛው ተወስኖ ግዢ መካሄዱ መቀጠል ስለሌለበት እንዲቋረጥ በማኔጅመንት በኮሚሽኑ ማኔጅመንት ወሰንን። እንደኚህ መኪኖች ገብቶ ሸራ ለብሰው ወዲያውኑ ወደ ስራ ለማሰማራት ካለው ፍጥነት አንጻር የተፈጸመ እንትን ነው ብለን ነው የምንወስደው። ሌላው በቀጥታ ለመግዛታችሁ ምክንያት አስቸኳይ ነው የሚል ነው እና አራት ወራት ታዲያ ለምን ወሰደ? በ45 ቀን ውስጥ እነኚህ መኪኖች ይገባሉ ብለን አስበን ፕሮሰስ ውስጥ ገባን። ከዛ በኋላ መኪኖቹ በተለያየ ምክንያት ዘገዩ። እኛ ይህንን ፕሮሰስ ጀምረናል፣ በዚሁ መሄድ አለብን ብለን ቀጠል። ሸራውን ተሰፍቶ ካለቀ በኋላ እና ከተረከብን በኋላ መኪኖቹ መግባት አልቻሉ። ኮሚሽኑ ግዢው ተቋርጦ ገንዘብ ወደ መንግስት ካዝና ይመለስ ሲል ቢያሳስብም ማስተካከያ አልወሰዱም። ሶስት ቀን ውስጥ መልስ ካልሰጣናችሁ መቀጠል ትችላላችሁ ብሎ ነገሩን ብለው ግዢ ክፍሉና ፋይናንስ ክፍሉ ነገሩኝ። 15 ቀን ነው እንደ ወደዚህ አካባቢ ተጠበቀና ስራው እንዲጀምሩ አዘዛቸው ግዢ ክፍሉ። የመቀጠል ነገር ነው የታየው። ኢቨን የእኛን ሪፖርት ሳይሰሙ የእኛን ኤግዚት እንትን ሚቲንግ ሁሉ ሳይጠብቁ መቀጠል ነው የፈለጉት እነሱ እና ኦልሬዲ ኋላ እኛ ኤግዚት ሚቲንግ ስናደርግ ኦልሞስት ከፍለው ጨርሰዋል። ሻጩ የምርቱ ብቸኛ አቅራቢ ነው የሚለው ተቋሙ የሚያቀርበው ሌላኛው መከራከሪያው ነው። ብቸኛ አቅራቢ ነው ያላችሁት ከምን ተነስታችሁ ነው? እኛ ማተሪያሉን እንትኑ ግዢ ክፍሉ ሄዶ ሰዎቹ ሲጠይቅ እኛ በዚህ በማተሪያል እዚህ አገር ውስጥ ብቸኛ ነን ድርጅቱ ስላለ ነው ድርጅቱ ብሎ ያመጣ ይመስለኛል። በኢትዮጵያ ምርቱን የምታቀርቡ አቅራቢ ድርጅቶች እናንተ ብቻ ናችሁ ወይ? ያው ብቸኛ አቅራቢነታችን ለአንድ ድርጅት ነው። ሶል ዲስትሪቢተር ሌተር አለን። ቱርክ ውስጥ ላለ ካምፓኒ ብቸኛ ወኪል ነን። ብቸኝነታችሁ እናንተ የገለጻችሁት ለዛ ድርጅት እንጂ አጠቃላይ በኢትዮጵያ ነን የሚል አይደለም። ለዛ ድርጅት ብቸኛ ነን። ተመሳሳይ ማቴሪያሉ ሆኖ ኦፍኮርስ ገበያ ላይ ይገኛል። በግዢ ወቅት ተቋሙ ራሱ ከአምስት አቅራቢዎች የዋጋ ማቅረቢያ ወስደው የዋጋ ንጽጽር ያደረጉ ሲሆን ይህም የተባለው ድርጅት ብቸኛ አለመሆኑን ያሳያል። ይህንን እኮ አነጻጸር ነው የተሻለው። ካነጻጸራችሁን እያልኩት ያሉት ታርፓውሊን ብላችሁ መስፈርቱን፣ ይዘቱን፣ አይነቱን፣ መጠኑን ለምን አልጠቀሳችሁም? ፕላስቲክ ካንቫስ እና ስትራንድ ካንቫስ ብላችሁ ለምን ጠየቃችሁ? እንትኖች ናቸው ይህን መልስ መመለስ የሚችሉት ትሪሩስ ግዢ ክፍሎች ናቸው። አቅራቢዎች የሉም፣ ብቸኛ አቅራቢ ነው የሚል አርጉመንት በአንድ በኩል ይነሳል። በሌላ በኩል የዋጋ ሲያወዳድሩ ገበያ ውስጥ ካሉ አቅራቢዎች አምስት ድርጅቶችን አወዳድረናል ይላል። ይሄ እርስ በርሱ የሚጋጭ ነው። በዘርፉ ምርቱን የሚያቀርቡ ሌሎች መኖራቸውን ለማረጋገጥ ለንግድ ሚኒስቴር ላቀረብነው ጥያቄ ተከታዩን ምላሽ አግኝተናል። ፕላስቲክና ከፕላስቲክ የተሰሩ እቃዎችን የሚያስመጡ ቁጥሩ ከ4500 እና ከዛ በላይ ነጋዴዎች የጸና ንግድ ስራ ፍቃድ ኖሯቸው በዘርፉ እየተንቀሳቀሱ ነው ያሉት። አይናችን ባደረገው ተጨማሪ ምልከታ ከሸራው ግዢ አስቀድሞ በጥቅምት ወር 2016 ዓ.ም ከዚሁ ተቋም ያለ ጨረታ በ327,000 ብር የመሰብሰቢያ ድንኳን በቀጥታ ተገዝቷል። የእኛ ማተሪያል ማየት ትችላላችሁ። ኢትዮጵያ ውስጥ ይሄ ማተሪያል አልገባም። ይህንን ሀሳብ ሲያቀርብ ለምን ከሱ አይገዛም የሚል ከሰራተኛ ማህበሩም ከግዢ ክፍሎችም ምንትናለ ይሞከር እስቲ የእነሱ ማትሪያ ተብሎ በዛ አይነት ሁኔታ ነው ግዢው ይፈጸምላቸው ብለው ነው መምራት የሚችሉት። ቀጥታ ግዢ ካሉ የሚያውቁት አስቸኳይ ነገር ወይም ደግሞ አስቸኳይ ነገር ይኖራል። ወዛደሮቹ ግፊት ነው ሌላ ነገር አለ። የእነሱ ግፊት መመሪያ አይፈቅድልዎትማ እንደዛ ለማድረግ። የእነሱ ግፊት ስላለ
ከዛ አንጻር ትንሽ ገንዘብ ስለሆነ ግዢ ይፈጸምላችሁ አልኩኝ። ግዢውም የፍላጎት ጥያቄ ሳይቀርብበት የተከናወነ ነው። ይድ እንኳን መሰብሰቢያና ማረፊያ ስለታጣ ባስቸኳይ በቀጥታ ተገዝቷል ሊባል እንጂ አሁን ላይ የሚወገዱ ንብረቶች ማከማቻ መሆኑን ተመልክተናል። የተወደዳችሁ ቀደም ሲል የተከታተላችሁትን ዘገባ ሙሉ ዝግጅት ከሶስት ሰዓት ጀምሮ የምናስተላልፍ መሆኑን እንገልጻለን። ከወዲሁም እንድትከታተሉት እንጋብዛለን። ጀግናው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ተሸለመ። በፓሪስ ኦሎምፒክ በወንዶች ማራቶን ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘው ጀግናው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ሽልማት ተበርክቶለታል። የፌዴሬ ፕሬዝዳንት ሳህለወርቅ ዘውዴ ለጀግናው አትሌት ታምራት ቶላ ሽልማቱን አበርክተዋል። እንደዚሁም በፓሪስ ኦሎምፒክ ለሀገራቸው የብር ሜዳሊያ ላመጡት አትሌት ትዕግስት አሰፋ፣ አትሌት በሪሁን አረጋዊና አትሌት ጽጌ ዱጉማ ለእያንዳንዳቸው የአራት ሚሊዮን ብር ሽልማት ተበርክቶላቸዋል። በፓሪስ ኦሎምፒክ ለተሳተፈው የኢትዮጵያ ልዑካን ቡድን ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ሌሎች ከፍተኛ የመንግሥት የሥራ ኃላፊዎች በተገኙበት በብሔራዊ ቤተ መንግሥት የሽልማት የማበረታቻና የእራት ግብዣ መርሃ ግብር ተካሂዷል። አትሌት ጽጌን ከልብ ከልብ እናመሰግናለን። በልበ ሙሉነት ነበር እያንዳንዱን ዙር ስትመለከቱ የሁለት